ወንድ ሲርበው እና ሲጠግብ የሚወደው የጡት ሳይዝ የተለያየ እንደሆነ ታውቃላችሁ? ጠርቻ አልሰማሁሽም። ማን? ወንድ ሲርበው እና ሲጠግብ የሚወደው የጡት ሳይዝ የተለያየ እንደሆነ ታውቃላችሁ? እውነትሽን ነው? ምን መሰላችሁ፣ በተጠና ጥናት የራባቸው ወንዶች የመረጡት ትልቅ ጡት ያላትን ሴት ነው። ሰላም፣ እንዴት ናችሁ? ሮባስታር ነኝ። እንግዲህ በዛሬው ቪዲዮችን የሆኑ የቲክቶክ ቪዲዮዎችን እንዲሁም ደግሞ አስገራሚውን የአሌክስ ንግግር ይዤላችሁ መጥቻለሁ። ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ እንዲሁም ደግሞ ቪዲዮውን ላይክ በማድረግ ጀምሩ። ወደ ቪዲዮ። ግዴታ ሜክሲኮ ሄጄ መገናኛ ሄጄ መቀወጥ አለብኝ መጮህ አለብኝ? እንዲህ የእርዳታ ቪዲዮ አንስራ እናቁም፣ ተስፋ እንቁረጥ። አረ እባካችሁ እንዲራመድ እናድርገው። አረ እባካችሁ እኛ ያው በቃ አቃትን። ስንት ቀናችን? አምስት ቀናችን ላይቭ ላይ እያደር ምንም ተስፋ የሚሰጠን ሰው እኮ አጣን እኮ። ሰላም ቤተሰቦች፣ እንደምን አላችሁ? እኔ እንግዲህ ለሕክምና የተሰበሰበውን ገንዘብ ለሕክምና የሚለውን ገንዘብ ተቀማውኝ ተዘረፍኩኝ እና እህት ወንድሞች እናንተ ምን ትሉኛላችሁ? እኔ በሚያሳዝን ሁኔታ በሰው እየወጣው በሰው እየገባው ባለሁበት ሰዓት ላይ ለሕክምና ዛሬ 100 ብር 50 ብር ሞላች አልሞላች እያልኩ ባለሁበት ሰዓት 300 እስከ 400 ሺህ ብር የሚደርስ ገንዘብ በሰዎች እጅ ላይ አለ፣ በሰዎች አካውንት ላይ አለ። በዜል በካሻብና በጊፍት የተሰበሰበ ማለት ነው። ስለዚህ እነዚህ ግለሰቦች ስማቸውን መጣል ግዴታ ስለሆነብኝ ነው። አክርሽና ቢላል ይባላሉ። እነዚህ ሁለት ግለሰቦች ይህንን ብር ቀምተውኛል ማለት ነው። ሰጠው የሚል ከሆነ ብር እጄ ላይ የለም፣ ጠፍቷል። በቃ ወንድ ልጅ ነኝ፣ አይድንም ሲባል አጥፍቼዋለሁ። መኖሩን እኔ ጋር አረጋግጣለሁ። ከፈለጋችሁ ስሜ አካውንቱን ከፈለጋችሁ አዛው፣ ግን አካውንቱን ከምታዘጉ እኔ ይህን አካውንት ሽጬ የሁሉንም ኃላፊነት ችግር በእኔውን አካውንቱን ሽጬ እሰጠዋለሁ። እዚሁ አካውንት ይሸጥ እስከ 300 ሺህ ድረስ ይሸጣል፣ እሰጠዋለሁ። በዚህ አካውንት ከዚህ በኋላም ስለማልሰራበት እሸጠዋለሁ። 300 ሺህ ድረስ ይሸጣል አካውንቴ፣ እሰጠዋለሁ። በቃ መጀመሪያ አይድንም ብሎ የእሱን ተስፋ ተነግሬ ላይ በቃ እኔ ሰው ነኝ፣ ችግር ገጠመኝ፣ አጠፋሁትኝ፣ ቀን ስጡኝ ይባላል። ገባ? ግን ደግሞ በዚህ አጋጣሚ በደንብ ስሙ፣ በደንብ አዳምጡ። እኔ ብቻ አይደለሁም፣ እናቴትም ለሌላውም ትምህርት ይሆናል። በደንብ አድርጋችሁ መሳደብ ካለባችሁ ተሳደቡ። አይደለም እናቴትም ከምር ይኮ ታከር ተራ ቲክታከሮች ማንም ቢሆን ጥቅሙ ይሄ ነው። በቃ ለፍቶ ስራውን ጥሎ እንደሚለው ለሊናው ብሎ አንድ የሚሰራ የለም። የሚያገኘው ከኮይን የሚቆርሰዋል እያንዳንዱ ማለት ነው። እያንዳንዱ ይወስዳል ያገኛል። ብሩ አክቹዋሊ 350 ሺህ ነበር። አንተ ያመንከው 220 ሺህ ነው። 220 ሺህን አስገቢው። ደረሰኝ ሰኞ እንፈልጋለን በቀጠሯችን ቀን ሰኞ ሰኞን የቀጠርከን ጽፌ ያለው እዚህ ጋር ሰኞን የቀጠርከን ሰኞ ደረሰኙን ይዘህልና እዚህ ላይቤ ላይ ገብተህ ቪዲዮ ከፍተህ ይኸው ደረሰኝ አስገብቻለሁ፣ አለሙን መጥቶ ይኸው ደርሶኛል ይበል። እንደውም ካልዳነ ተጨማሪ ገንዘብ ያስፈልገዋል። እንደኔ ደግሞ ስለማይድን ወሰድኩበት አይሰራም። እንደውም ካልዳነ ተጨማሪ ገንዘብ ያስፈልጋል። ለምን ሰርቶ አይበላማ? ከዚህ በኋላ አልጋ ላይ ነው እያልከ ነው አሁን አንተ እያልክ ያለው ከዚህ በኋላ አይድንም፣ አልጋ ላይ ነው። አሁን የአልጋ ቁራኛ ነው፣ ከዚህ በኋላ መንቀሳቀስ። ስለዚህ ገንዘቡን ወሰድኩበት። ለምን እንደውም ካልዳነ ተጨማሪ እርዳታ መጠየቅ ነው ያለባችሁ። ለምን ሰርቶ መብላት አይችልማ? እንደውም ሚድን ከሆነ ከዳነ ከዚህ በፊት የሚሰራ ሰው ነው፣ ሰርቶ ይበላል። አሁን ግን ቤተሰብ ላይ ሸክም ነው፣ የአልጋ ቁራኛ ነው፣ የሚንከባከቡ ያስፈልጋል። ገቢ አይኖረውም። ገቢ ለመፍጠር ሌላ ከታከመ በኋላ የማይሆን ከሆነ ሌላ ገቢ መሰብሰብ ነው እንጂ ስለማይድን ገንዘብ አያስፈልገውም እንዴ? ለአንተ ግን ያስፈልግሃል። አይሆንም። ስለሌላን ይገባኛል። ቢኖርህ ይህን አታደርግም ነበር። ቢኖርህ ይህን አታደርግም። ስለሌለ ነው። ግን በራስህ መጠየቅ አይሻልም? መስኪን ግን ብቻ እንደውም የሌለው የማይድን ሰው ነው የሚያስፈልገው ብር ነው። እንደውም ካላነ ያስፈልገዋል። እንደውም ተጨማሪ ትንሽ ብር ነው እንደውም የሰበሰባችሁለት። እንደውም ይሄ ነገር እውነት አንተ እንዳልከው ተስፋ ከሌለው አንተ ጋር ያለውንም እንደገና እንደውም ጭማሪውን ላይ ያስፈልገዋል። አባቢ በሰውማ ይደብራል። በራስ በቃ ከሌለ የለኝም ለእኔም ስጡኝ ይባላል። ወይም ደግሞ የማይድን ነው፣ በአንተ አስቴት የማይድን ነው፣ ለእኔ ልውሰደው። ቀላል ነገር መስሎ ከባድ ነገር ነገራችሁ ነው። አንዱ ቃሊቲ አካባቢ ይጠራለትና ይሄዳል። ቃሊቲ ጋር ልጁ ሊያኔ ሰው ሲል አጋጣሚ ልጁ ቺፕስ እየበላ ነበር። ቺፕስ ከሚሸጥ ፊት ለፊት ሆኖ ነበር የሚቆመኝ። አንቺ ነች ስለው አሁን ነኝ አለ። ገባ አለ። ከዛ
ቺፕስ ይግዛል በእናተ ቺፕስ አንቺ አላትና ቺፕስ ለኔም እሺ ስለዋለ ለኔም ገዛልኝና መንገር ጀመረን የሚየበለው ምናምንና እባክህ ስራ ፈልጊ እንኳን አጣው ምናምን እየተንከራተትኩና አምስልኛል ያው እኔ እንዳራጃ ሲበው ይገኛል ምንም ችግር የለውም ወጣት አይደለኛም እኮ በስንት መከራ ነው ራይዳዝ ነው ምናምን ልወለው በቃ ያወራ እንዴት ነው ስራውን በቀን ስንት ሰራልሽ ምናምን ይለኛል አለ አጋጣሚ ወርቀን ነውና ቆጥረው ነበር ገንዘቡን አለ ስንት ብር እንደሆነ ራሱ አቋዋለሁ አለ ከዛ አይ ወደ 2800 ብር ሰርቻለሁ ወደ ማታ ነው አለ አይ ቆንጆ ከሆነ ቆንጆማ ከሆነ በቃ እኔም ልወርከው ምናምን ይለኛል አለ አዎ መኪና ካገኘሽ አዎ በስተሩ አሪፍ ነው ራይዳውን ይቻለ ስራ ነው ከሌላው እኔ በሰላም ወከሬ ነው ዜና ማሜ መጣሁት ይለኛል አልኩት አለ ከዛ በቃ እስኪ በእናትሽ ካገኘሽ እንደዚህ እስኪ ፈልግልኝ ይላል ጉዞ ወደ አብነት ነው አለ እሺ ምናምን ይያልኩት በቃ ብዙ ያወራን በቃ እኔም ቺፕሱን እየበላሁ ተመችቶኛል አለ ቺፕሱ እንዴት ነው ይለኛል አለ በጣም ቆንጆ ነው ምናምን ከዚህ የሰራሁት ብር አለ ምናምን ነገር ቀጥታ አብነት ውስጥ ለውስጥ ወሰደኝ አለ ጭራ ያለ ቦታ በቃ እዚህ ጋር አቆሚው ዝጊው ስንት መጣ ምናምን ይለኛል ይሄን ያህል ከዛ ከኋላ ጩ ያጣብኝና አንገቴ ስራ ያዘብኝ አለ በጣም ነው የደነገጥኩት አለ በቃ በጣም ልቤ ትርክክን ያለው አለ በይቀኑ ሙሉ የሰራሹ ይሻልሻል ወይስ ስልክሽን ብታመጪው ይሻላል ያራዳ ልጅ እኔ ያው ዱርዬ ነኝ አልጎዳሽም መረጥ ሲለኝ አለ በቃ ከአንዳንድ እኔ ስልኩን መሰራበት ስለሆነ አምስሎ አለ ብሩን ተቀብሉኝ ቆጥሬ ብሩን ሰጠሁት አለ ቺፕሱ አሪፍ ነበር አለኛል የምር ምን ትክክለኛ ቆም ነገር ነው እና አራጅ ቪሮች ላገኛችሁ ሰው አትለፍልፉ ብሏቸዋል ምን አገባችሁ የሰራችሁትን ለእግዚአብሔርና ለቤተሰቦቻችሁ ብቻ አውሩ ከዛ ሲወርድ ምን እንዳለው ታውቃላችሁ ትክክለኛ ታሪክ የምሬን ነው ማለት ነው የነገረኝ ልጁ አባቴ ስራን ለማንም አትለፍልፍ ለአንድ ፈጣሪ ብቻ ነገር ብሎ ነው የወረደው እና በዚህ ቅስፈት በለፈለፍኩት ራሴን አጥቼ ነበር አራጅ ቪሮች እንዲህ ሲጠይቋችሁ አይ ስራ የለም በሉ የውስጣችሁን ፈጣሪ ያውቃል እንዴት ናችሁ? ሰላም። ወንድ ሲሮባውና ሲጣገብ የሚወደው የጡት ሳይዝ የተለያየ እንደሆነ ታውቃላችሁ? አጣርቻል ሰማውሽ ማን? ወንድ ሲሮባውና ሲጣገብ የሚወደው የጡት ሳይዝ የተለያየ እንደሆነ ታውቃላችሁ? ወነተሽን ነው? እጃናዛ ምን ትላል? አንቺ ነሽ አልሽው? እጂጂ ቅንቅና ምን መሰላችሁ? በተጠና ጥናት የራባቸው ወንዶች የመረጡት ትልቁ ሳይላትን ሴት ነው። አቤቱ ቀ የጠገቡ ወንዶች ደግሞ የመረጡት ትንሽ ጡት ያላትን ሴት ነው ማለት ነው። አታምር ጡቶቿ ጉጭ ጉጭ ብለው እና ይሄንን ጥናት እንድትል ሞቅ መፈልጉ ሰዎች ኢንስታግራም ላይ ልክላችኋለሁ ጠይቁኝ you got it እንዴት ሆነ መሰለ ሰው በረም ቪዲዮ ትዝ ይለኛል ራሱ ቪዲዮ ተለቋል ይልክ ከዛ ማታ ላይ እንዴት ነው መሰለ ማታ ላይ እንትኑ ሜንሽኑ ዳውንሎድ ያረኩኝ ከዛ የሱ ቪዲዮ መሆን አላቀም ስለሆነ ሊትራሊ ነው ነገራቸው አላቀም ለቪዲዮ አለ እንበነገራችሁ ለማናቸው ነው ሜሽም እንደረገ የማናቸው ነው ቪዲዮ አለ ኢቨን ኢፍ ለዛ በየ ስልኬ ላይ ሞድ ነው የምጭነው ሞድ ስጭን የውጭ ቪዲዮ ነው ብቻ ነው ይመጣልኝ ማለት ነው ሰው ሜንሽን የምደረገው ለማየት ነው የምገበው አሃ ሜንሽን የምትደረጋቸው ነው አታይ ቪዲዮ ላይ ነው ማየው አላይ እንዴት አሃ ኦኬ ታስቀምጣቸዋለህ አስቀምጣው ዳውንሎድ አድርጌ አላየውም ቪዲዮ ላይ ነው ማየው እንጂ አታየው ምን ላይ ነው የምታየው ከዛ በኋላ በደንብ ኦቲንቲክ ሪአክሽን እንዲሆን ነው ያ ትክክለኛ ሪአክሽን ይመጣል ሪል ሪአክሽን ከዛ ምን ሆነ መሰለ የኮንሰርት እንደሆነ አቃለው የሱ ይሁን አይሁን አላቀም ከዛ በኋላ ልጁን ታቀው ነበር ቪዲዮ ሲጀመር ብሩክ ጃኒ ምናምን ነገር እንደዚህ ኮንሰርት ይላልና ድምጹ ሁሉ ሊትራሊ ተበላሽቷል ሊትራሊ ማለት ነው ስለ አንዳንዴ በድንጋጤም ሊሆን ይችላል ኦር እዛ ጊዜ የምትጠጣው መበላውም ነገር ድምጽ ሊቀየረው ይችላል እና የመጀመሪያ ኮንሰርቱ ነበር መሰለኝ እንጃ ሊሆን ይችላልና ምንድነው ያልኩት ድምጹና ሲዞ ቁማር ተበልቶ ነው ወይ በቃ ምንም እንኳን አላልኩም እኮ ስለ እውነት ነው መነግራችሁ ቪዲዮ አለ እስቲ አልጠፋም ምንም አላልኩም ስለ እውነት የምሬ ነው እኮ ነው አሁን እኮ ይውል ኖ አሁን እንደዚህ ፈርዘር የሚያስኬድ ነገር አይደለም የተናገርኩት ነው ልልክ የፈለኩት ኦኬ ጀስት ዘሙድ ያስኩ በቃ አለቀ በቃ በቃ ሌላ ምንም ነገር አልተናገርኩም እግዚአብሔርን ደወለ ማታ ቪዲዮ በተለቀቀ ማታ ላይ ደወለና እኔ መጀመሪያ አይመስለኝ መሰለ የሆነ አወራሩ ማለት ነው እሱ የኔ ካሜራ እንትን ማናጀሬ ፕሮዳክሽን ማናጀሬ ነው እና አለ ይሄን አጥፋውሺ ምናም ብሎ አዞኝ እንደዘጋው ነው ይሆነብኝ ሶ ምን ሆነ ደወለ እዛ እንደዚህ እንደዚህ የምትባለው ልጅ ነው አለኛ ስለው አሁን ቪዲዮን ይለቀቀው ልጅ ነኝ አለ የትኛው አልኩት እዛ ዘፋኙን እሺ አልኩት ቪዲዮ አልተመቸኝም አጥፋው ሊትራሊ እንደዚህ ነው ያለው ከዛ በኋላ ምን ሆነ ያልተመቸው ስለው ተምብሊኑን ደስ አላለኝ ቀየረው በቃ ትዛዝ የሆነ መጣ ከሆነ ሳብ በኋላ ታቃለህ ከዛ እሺ ብየው የሆነ ሰው ሚያዘዘኝ መጣ ምናም ተውኩት ከዛ አንድ ኦዲዮም አለ እሱም አለ ብቻ የሆነ ነገር አለኝም እሺ ብዬ እየሳኩኝ እንተናልኩት
ከዛ ይደውላል እስከ 5 ሰዓት ይደውላል እግዚአብሔር ነው ማለት ዝም አልኩት ስለኔ አሁን የዛን ያህል እንዳልተናገርኩት አቃለው ቪዲዮን ደግም ያየሁት የለም የዛን ያህል እዚህ ዲፕ እንትም ይላስብል ነገር ማለት ነው በነጋታው ዛቻ ተጀመረ ዛቻ ተጀመረ ከተቀን ከዛ ጓደኞቼ ጋር እንትም ይይ እኔ መስራት አልፈልግም ግን እንድሰራ እየገፋፋኝ ነው ስለ እኔ ቦን አረጋለሁ አለኝ አንድ ጓደኛዬ እኔ ቦን አረጋለሁ ከሊትራ ዳል ኦኬ ግን ከደወለ አሁን ይቀርጻል በቃ ይያልኩ ደወለ ካሜራ በራ ስልክ ኢንስታንትሊ ሪከርድ ያደርጋል ስልክ ኢማንም እንትን ሪከርድ ያደርጋል ከዛ ሪከርድ ተደረገ ፖስት ተደረገ ቪዲዮ አላቅም ያን ያህል እንደ በጣም ፈርዘር ሄደ ምናምን በቃ በማልፈልገው አይነት መንገድ ሄደ ብቻ በሱ ምክንያት በጣም ብዙ በቃ እንደዚህ ምቀራረባቸው ልጆች ጋር ተቀያየምኩ ምናምን ከሆነ ሳብ በኋላ ምን ሆነ የሆነ ኦሮምኛ ዘፈን ዘፍኗል መሰለኝ በሱ ምክንያት ራሱ በር ተኮሮ ነው ቪዲዮ ስለ ኦሮምኛ ስለሚዘፍን ነው ወይ መባሉ ላይ ተጀመረ ምንም አይገናኘው ማለት ነው ስለ በቃ ሊትራሊ አይገናኝም